ሰላም ጤና ይስጥልኝ። የተከበራችሁ ወንድሞቻችን፣ እህቶቻችን፣ እናትና አባቶቻችን፣ ህጻናት ምርም የከበረ ሰላምታ ይድረሳችሁ። እንግዲህ እንደምታውቁት ለበጎ አድራጎት እንቅስቃሴ እግዚአብሔር በረዳን መጠን ጥረት አደርጋለሁ። የበኩሌን አገራዊም ሃይማኖታዊም ሰብአዊም ሞራላዊም ግዴታዬን ለመወጣት ጥረት እያደረኩ ባለበት ሰዓት ትናንትና እዚሁ ከአዲስ ከተማ ክፍለ ከተማ ወረዳ 7 ፖሊስ ጣቢያ ተደውሎ ድሃ ማብላት አትችልም፣ እንደዚሁም ደግሞ ድሃ ማጠጣት፣ በአጠቃላይ ምግብ መመገብ አትችልም ተብዬ ተነግሮኝ ስለነበረ እሱን ቅሬታዬን በዚህ በማህበራዊ ሚዲያ አስተላልፌ ነበረ። ነገር ግን ይህን ቅሬታዬን የአዲስ አበባ ከንቲባ ክብርት አዳነች አበቤ ተወካያቸውን በመላክ ይሄ ነገር በዚህ መቀጠል እንደሌለበት አግባብም እንዳልሆነ ችግርም ካለ ተወያይቶ መፍታት ሲገባ በእንደዚህ አይነት መልኩ በጎ አድራጎት የሚሰሩ ሰዎችን ወደኋላ መጎተት ጥሩ አይደለም በሚል ስራዬን እንድቀጥል የበጎ አድራጎት ስራዬን እንድቀጥል፣ ነገር ግን ደግሞ ችግር እንደ ዘካርያስነቱ ሲሰራ ሊሳሳት ስለሚችል ችግር ካለበትም ችግሩን ማረም እንዳለበት ተብሎ ዛሬ የአዲስ አበባ ከተማ የኮሚኒኬሽን ኃላፊ የሆኑትን ወይዘሮ አፊያን በመላክ እና ደግሞ እንደዚሁ የአዲስ አበባ ከተማ የህዳሴ ግድብ ኃላፊ እንደዚሁም ደግሞ የዚሁ የወረዳው የአዲስ ከተማ ክፍለ ከተማ ወረዳ 7 ኃላፊ ወይም አስተዳዳሪ አቶ ዋቅቶላ ጋሪን እነዚህ 3ቱ አካላት የተለያዩ አካላቶችን ፖሊስን ጨምሮ በማነጋገር ችግሩ እንዲፈታ ስለሆነ ችግር የለም እንዲፈታ ስለሆነ በእግዚአብሔር ስም አመሰግናለሁ። ሌላ ጊዜም የበጎ አድራጎት ስራ ለመስራት እንቅስቃሴ ላይ ያላችሁ ሰዎች ና እስቲ እዚህ ጋር የበጎ አድራጎት ስራ ለመስራት ጥረት እያደረጋችሁ ያላችሁ ሰዎች እንዲህ አይነት ፈተናዎች ሊከሰቱ ስለሚችሉ ከእግዚአብሔር ከሆነ በአንዳች ጥሩ ነገር ሊቀይርላችሁ አስቦ ስለሚችል ለበጎ ነው ብላችሁ መቀበል ያስፈልጋል ማለት ነው። በዚህ አጋጣሚ ግን የአዲስ አበባ ከተማ የኮሚኒኬሽን ኃላፊ ወይዘሮ አፊያን በጣም እግዚአብሔር ይስጥልኝ። ምክንያቱም እግሯን አሟት እግሯን እክል ገጥሟት ቤት ውስጥ ነው ያለችው። ያ ህመሟን ታግሳ በመምጣት እንደዚሁም ደግሞ የአዲስ ከተማ ክፍለ ከተማ ኃላፊ የሆኑት አቶ ይታያልም አመሰግናለሁ። እሱን በማናገር ኃላፊነቷን ተወጥታለች። እንደዚሁም የዳዊት አምባዬ የአዲስ አበባ ከተማ የህዳሴ ግድብ ኃላፊ፣ ሌሎችም እግዚአብሔር ይስጥልኝ ችግሩን ፈተውታል። ግን የበለጠ የአንበሳውን ድርሻ ልትይዙ የሚገባው እኔ በምሰራው የበጎ አድራጎት እንቅስቃሴ አብራችሁ የሆናችሁ ይህ መልእክት ለሌሎች በማጋራት ክብርት ከንቲባዋ ጋር እንዲደርስ ሰዎች እንዲቆጩ ላደረጋችሁ የፌስቡክም የዩቱብ ባልደረቦቼ በእግዚአብሔር ስም አመሰግናለሁ። አሁንም ወደፊትም እኔ ማስተላለፍ የምፈልገው ነገር ማህበራዊ ሚዲያ ሌሎች ሰዎች ምን ያክል እየተጠቀሙበት እንደሆነ ለበጎ ነገር፣ እኛ ወደ ኋላ ቀርተናል ኢትዮጵያውያን። ሌሎች ልዩነቶቻችንን እንዳለ ሆነው ማሰራጨት እንዳለ ሆኖ ነገር ግን የተራበ ማብያ፣ የተጠማ ማጠጫ፣ የታረዘ ማልበሻ እንደ እማማ ዝናሽ ያሉ አምስት ልጆችን ቀብረው እጥፍጥፍ ብለው በአንድ ቤት ውስጥ መንግስትንም እያማረሩ ፈጣሪያቸውንም እያማረሩ ያሉ እናቶችና አባቶች አሉ። እነሱን እንድንጠቅምበት ማድረግ መቻል አለብን። ማህበራዊ ሚዲያውን በዚህ መቀጠል አለብን። ፈተና ይገጥማል፣ ወደፊትም ሌሎች ፈተናዎች ሊገጥሙ ይችላሉ። ይሄ የተጠበቀ ነው። እኔ በዛ ዝግጁ ነኝ። ምክንያቱም በጎ አድራጎት ስራ ተቃራኒ ሰይጣን ነው። ሰይጣን ደግሞ ብዙ መምጫው ብዙ ነገር ነው እና ያንን ደግሞ በሚመጣበት መንገድ መፍታት ተገቢ ነው። በዚህ አጋጣሚ ያው የምናገረው ነገር እናንተን እግዚአብሔር ይስጣችሁ፣ ለመንግስት አካላትም ይህን ችግር ስለፈታችሁልኝ አመሰግናለሁ። እንደዚህ አይነት በጎ አድራጎት ስራ የሚሰሩ ሰዎች ምን ጎደላችሁ ተብለው ሊበረታቱ የሚገባው እንጂ ምንም አይነት እንደዚህ ማቆምም ካለባቸው ተወያይቶ ከዚህ አኳያ ቢቆም አንተ ከምትጠቅመው የበጎ አድራጎት የበለጠ ትጠቅማችኋለህ ብታቆሙ ይባል ይገባል እንጂ እንደዚህም ብሎ ከመሬት ተነስቶ ማድረግ ጥሩ አይደለም። ግን ጥሩ እንዳልሆነ የአዲስ አበባ ከተማችን ከንቲባ እና ባልደረቦቻቸው ችግሩ
ችግሩን ፈተውልናል። እግዚአብሔር ይስጥልን። በጣም እናመሰግናለን። እንደምታዩት ፀሐይ ላይ ነው አምንዘራው። እኛ የቦታ ችግር አለብን። ቦታ ስጡን ግን አላልንም። ቦታ ችግር እንዳለበት ስለሚታወቅ ራሳቸው ቦታ ቢሰጡን ጥሩ ነው። የምንሰራው አስፋልት ላይ ነው፣ የምናበላው አስፋልት ላይ ነው። የተራበ ደግሞ አለ፣ የተጠማ ደግሞ አለ። በጣም የሚያሳዝናችሁ እድሜ ልክ ኪኒን የሚወስዱ በበሽታቸው ባህሪ የተነሳ እድሜ ልክ ኪኒን የሚወስዱ ሰዎች አሉ። ይቅርታሽ የሚወስዱ ሰዎች አሉ። እነሱ ሰዎች ኪኒናቸውን እዚህ መጥተው ምግብ የተወሰነ ቀምሰው ነው የሚወስዱትና እግዚአብሔር ይስጥልን። በጣም ነው የምናመሰግነው። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። ፌስቡክ ላይ እና ዩቲዩብ ላይ የእኛን የበጎ አድራጎት እንቅስቃሴ የምትደግፉ ህዝበ እግዚአብሔር፣ አዎ የኢትዮጵያ የእግዚአብሔር ህዝብ ነው። ኢትዮጵያውያን፣ ኤርትራውያን ሁላችሁም በጣም ነው የማመሰግናችሁ። እግዚአብሔር በለፋችሁት መጠን ብድራታችሁ ይክፈላችሁ። አመሰግናለሁ።